ኢሳያስ የታሁን ንጉስ ይባላልሁኝ። ይህ ትምርት ቤት ከዚህን ቀደም በእንጨትና በጭቃ ተሰርቶ ራሳቸውን ተጠቅመው ለሀገር የሚጠቅሙ ጥሩ የሆኑ ልጆች መውጣታቸው እዚህ ቦታ ላይ ይታወቃል። ነገር ግን ያው ጊዜውን ጠብቆ ደግሞ በብልጭት መሰረት አለበት የሚል የአርሶ አደርም የተማሪዎች ራይም በሙሉ የህብረተሰቡ የተጠቃሚው ራይ ነበረው። በራኡ መሰረት ያው መንግስታችን በሚያደርገው አስተዋጽኦ ባልማ ዙሪያ ላይ 400 ሺህ ብር በወረዳ ከመመደብ ከዚያን ቀጥሎ ያው ህብረተሰቡ ሰፊ የሆነ ተሳትፎ እያደረገ በጉልበት በውሃና በተለያየ ማትራኤል ያለውን ሁሉ ያስተዋጽኦ እያወጣ ያው ሲሰራ የነበረበት አግባብ ነው ያለ። ቋሚና ዘለቂነት ያለው ትምህርት ቤት ተገነባ ተብሎ በጣም በህብረተሰቡና በተማሪዎች በኩል ልባዊ ምስጋና እየተመሰገነ ነው ያለ። ከእንጨትና ከጭቃ የተሰራ በየአመቱ መጠገንና ተማሪዎችም ህፃናቶች ረስተው አርብ ቀን በሚመጡበት ወለል በሚለቀለቅበት ከብት ካለበት በታምጡ ሲባል ህደው እንኳን ከብት የሚረግጥበትና የሚወጋበት አጋጣሚ ነበር። ከዚህን ሰዓት ጀምሮ ግን የህፃናቶችን ችግር ከማስወገድ መከላከል ለትምህርት ብቻ ሳይሆን ለተለያዩ ነገሮችም በጣም ጥሩ ጠቀሜታ ያለው መሆኑን ህብረተሰቡም ሆነ ተማሪው ተገንዝቦት ያለበት አግባብ ነው ያለ። አንድን እንጨት አንስቶ አንድ ቦታ ላይ ለመጣል ያለቀን ስራ የሚሰራበት አግባብ የለም እንደ ሀገራችን ወይንም ደግሞ እንደ ጊዜው ጉልበት ጊዜ ሀብት ስለሆነ። ነገር ግን ህብረተሰቡ ቢያንስ 15 ኪሎ ሜትርና ከዚያን ያላነሰ እየተጓዘ እየጫነ ሲሚንቶን እያመጣ እያገባ አገልግሎት የሚሰጥበት አግባብ ነው ያለ። ለቀጣይም ደግሞ ለመስራት ወደ ኋላ አንልም የሚል ነገር ልባዊ ምስጋና አለው። ያው ይህ ትምህርት ቤት በ1970 ዓመተ ምህረት የተመሰረተ ነው። አንጋፋ ትምህርት ቤት ነው። ግን ያው የነበሩ ክላሶች በጣም የወረዱና የመማር ማስተማሩን የተስተካከለ አድርጎ ለመስራት ብዙም አጥጋቢ ስላልነበሩ ይህንን በማህበረሰቡ ዘንድ ሰብሮ በመግባትና አጠቃላይ ከውስጥ ገቢ በማፈላለግ ያው ህንፃ ለመስራት ጀምረናል። አጠቃላይ ግንባታ የፈጀው ከ670 ሺ አካባቢ ፈሽቷል። ከውስጥ ገቢም ከጂኩፕም ከአለማ መማር ማስተማሩን ቆንጆ ወይም የተሳለጠ ለማድረግ የትምህርት ቤቱን ሳቢና ማራኪ ማድረግ አለብን። ከድሮ የነበረውን ወደ ዘመናዊነት አግባብ ከቀየር ነው ተማሪዎችን እጅግ አስደሳችና የመማር ማስተማሩን የተሳለጠ ያደርጋል። አንድ ብሎክ 4 መማሪያ ክላሶች ናቸው አሁን ያጠናቀቅናቸው ማለት ነው። ይሄ 4 መማሪያ ክላሶችን በሁለት ፈረቃ 500 አካባቢ ተማሪዎችን ያስተናግዳል። ማጠቃላይ በወረዳችን ላይ ደረጃቸውን ለማሻሻል እየተሰሩ ያሉ ትምህርት ቤቶች ምንከታተላቸው 23 ትምህርት ቤቶች ናቸው። ከነዚህ 23 ትምህርት ቤቶች መካከል ያው እስከ G+1 ድረስ ሃይ ስኩሎች አሉበት። ሙሉ ሳይክል ትምህርት ቤቶቻችን በG+0 ታሳቢ ግንባታ እየገነባን ነው ያለነው። 5 ትምህርት ቤቶች ተመርቀዋል። ተጨማሪነት ደግሞ አሁን በቅርብ የሚጠናቀቁ ትምህርት ቤቶች አሉን። በቅርብ ወራት ውስጥ ስራቸው ይጠናቀቃል። የብሎኬትና ኮለም ስራ ላይ ያሉ አሉ። እነሱን በፕሮግራማቸው መሰረት ለፍጻሜ እናደርሳለን በሚል ነው እየሰራን ያለነው። በህብረተሰቡ ተሳትፎና በአልማ የሚገነቡ አሉ። ህብረተሰቡ ያው በገንዘብ በቁሳቁስ በጉልበት ሰፊውን አስተዋጽኦ ያደርጋል። አልማ ከ4.2 ሚሊዮን ብር በላይ አስተዋጽኦ አድርጎ ወደ ስራ የተገባበት ሁኔታ ነው ያለው። በዙሪያ ወረዳ ካፒታል ፕሮጀክት እየተገነባ ያው ወደ ማጠቃለል የደረስንበት ሃይ ስኩል አለ። ከክልል ባለ አቅጣጫ እየተሰራ ያለው እና የወቅቱም አንገብጋቢ ጥያቄ የትምህርት ጥራት ነው። የመማሪያ ክፍላት የተሻለ በሆነ ቁጥር ተማሪዎች ትምህርቱን በተሻለ ሁኔታ እንዲማሩ እንዲከታተሉ አካባቢውን ወደውት እንዲመጡ ሰፊ የሆነ አስተዋጽኦ አለው። ተማሪዎች ደረጃውን በጠበቀ ክፍል በሚማሩበት ወቅት የተሻለ የመማር ማስተማር ሞራል መነቃቃት መነሳሳት ይፈጥራል። ጥራት እንዲጠበቅም የጎላ አስተዋጽኦ አለው። ይህንን ትርጉም ሰጠን ከጭቃ ወደ ብሎኬት ወደ ተግባር እንቅስቃሴ ውስጥ እየገባን ያለው የጀመርናቸውን እንጨርሳለን። በአዲስ ደግሞ መሰረት እየጣል ግንባታውን የምናጠናክርበት መልኩ እናመቻቻለን። ከአልማና ከህብረተሰብ ተሳትፎ ጋር የጋራ ትብብር ማለት ነው።